እዚህ ቪዲዮ ላይ የምናየው ስለ measuring density of a substance ወይም ደግሞ የቁስ አካልን እፍጋት እንዴት መለካት እንችላለን የሚለውን ይሆናል። ስለዚህ density ወይም ደግሞ እፍጋት ማለት ምን ማለት ነው የሚለውን ከማየታችን በፊት አንድ ቀለል ያለ ኤግዛምፕል እንይ። አሁን እንደዚህ አይነት ሚዛን አለን። እንደዚህ አይነት ሚዛን ይዘን ከእንጨትና ከብረት የተሰሩ ሁለት ቦክስ ወይም ደግሞ ሁለት ሳጥኖች አሉ። ሳጥኖቹን እያያችሁ መጠናቸው እኩል ነው። አሁን ይዘታቸው ያማራት መጠናቸውን ስንገልጽ ይዘታቸው ነው የሚሆነው። ስለዚህ ይዘታቸውን ካየን ሁለቱም ስንት ነው የሚለን እዚህ ጋር 100 ሴንቲሜትር ኪዩብ 100 ሴንቲሜትር ኪዩብ ማያዝ የሚችሉ ወይም ደግሞ ይዘት ያላቸው እኩል የሆነ በመጠናቸው ስታቸው እኩል የሆነ ሳይዛቸው እኩል የሆኑ ሁለት ሳጥኖች አሉ ማለት ነው። አንደኛው ከእንጨት ነው የተሰራው፣ አንደኛው ደግሞ ከብረት ነው የተሰራው። አሁን ሁለቱም ብንመዝናቸው ማንኛው ይከብዳል? የትኛው የሚከብድ ይመስላችኋል? ከእንጨቱና ከብረቱ እንግዲህ መጠናቸው ተመሳሳይ ነው ብያችኋለሁ። አሁን እንየው። ይሄው ልክ ሚዛን ላይ አስቀምጠናቸው። ስለዚህ የትኛው መዘነ ማለት ነው? ብረቱ መዘነ። እንግዲህ አስቡት፣ ተመሳሳይ መጠን ያላቸው ብያችኋለሁ። ሳይዛቸው ተመሳሳይ ነው፣ ቮሊዩማቸው ተመሳሳይ ነው ብያችኋለሁ። 100 100 ሴንቲሜትር ኪዩብ ቮሊዩም ነው የነበራቸው፣ ነገር ግን ብረቱ የበለጠ ክብደት አለው ማለት ነው። ስለዚህ ይሄ እንዴት ሊሆን ቻለ? ይሄ እንዴት ሊሆን ቻለ የሚለውን ነገር የሚያስረዳን ወይም የሚነግረን ምን የሚባለው ኮንሰፕት ነው ማለት ነው? ደንሲቲ ይያልን የምንጠራው ወይም ደግሞ እፍጋት ይያልን የምንጠራው ኮንሰፕት ነው የሚሆነው። ስለዚህ ደንሲቲ ምንድነው የሚለው እዚህ ጋር? ደንሲቲ ኢዝ ዲ አማውንት ኦፍ ማስ ኢን ኤ ዩኒት ቮሊዩም ይላል። እንግዲህ በደንብ ይዩት። እፍጋት ይያልን የምንጠራው ነገር በሆነ ይዘት ውስጥ ያ ማለት በሆነ ይዘት ውስጥ ያለን የመጠነ ቁስ መጠን የሚነግረን ማለት ነው። ያ ማለት ምንድነው? በአንድ ለምሳሌ በአንድ ሜትር ኪዩብ ይዘት ያለው ኦብጀክት ላይ ምን ያክል መጠነ ቁስ አለ የሚለውን ነገር የሚነግረን ይሆናል ማለት ነው። አሁን ይሄንን በደንብ በኤግዛምፕል እያደረገን ስንሰራው ግልጽ ይሆናል። ስለዚህ አሁን አንድ ኤክስፐሪመንት እንስራና እዚሁ ላይ አሁን ከእንጨትና ከድንጋይ የተሰሩ ሁለት እንደዚህ አይነት ተመሳሳይ መጠን ያላቸው ሁለት አካላቶችን እንወስድና ውሃ ውስጥ እናስገባቸው ልክ እንደምታዩት። ስለዚህ ድንጋዩ ምን ሆነ? ድንጋዩ ወደ ውሃ ውስጥ ገባ። እንጨቱስ ውሃው ላይ ተንሳፈፈ። አያችሁት? ስለዚህ ይሄ የሆነበት ምክንያት ምንድን ነው? ምንድን ነው የዚህ ሳይንስ? አሁን እዚህ ጋር ካያችሁት ድንጋዩም እንጨቱም ተመሳሳይ መጠን ያላቸው፣ ነገር ግን ድንጋዩ በቀላሉ ወደ ውሃው ውስጥ ይገባል፣ እንጨቱ ግን እላይ ይንሳፈፋል ማለት ነው። ስለዚህ ይሄ የሆነበት ምክንያት ምንድን ነው ብለን ስናይ የዚህን ነገር የሚነግረን ይሄው ደንሲቲ ወይም እፍጋት ይሆናል ማለት ነው። ስለዚህ ደንሲቲ ማለት ምንድን ነው ይለናል? ማስ ኦቨር ቮሊዩም ነው። ያ ማለት ያ ኦብጀክት ምን ያክል ይመዝናል፣ ምን ያክል ይመዝናል ማሱን ወይም መጠነ ቁሱን። ለምሳሌ አሁን 40 ኪሎ ግራም፣ 50 ኪሎ ግራም፣ 100 ኪሎ ግራም ስንት ይመዝናል? በምን ውስጥ? በተሰጠ ቮሊዩም ውስጥ ወይም ደግሞ በያዘው ቮሊዩም ውስጥ ባለው መጠን ውስጥ ምን ያክል ክብደት አለው ወይም ደግሞ ምን ያክል ያ ኦብጀክት እንደተጠቀጠቀ የሚነግረን ነው ማለት ነው። እፍጋት ማለት ደግሞ ምን ያክል እንደተፋፈጉ የሚነግረን ነገር ነው። ያ ማለት ለምሳሌ ስፖንጅ ብታዩት፣ ስፖንጁ በቀላሉ ምንድነው ክፍት ክፍት ነገር አለው አይደል? ውስጡ ጥቅጥቅ ያለ ነገር የለውም። ከዛ በተቃራኒው ግን ብረቱን ካያችሁት ምንድነው ማለት ነው ከፍተኛ የሆነ ጥቅጥቅ ያለ ነገር የሚያሳየን። ያ ማለት በጣም ብዙ የሆኑ ማሶች ታጭቀው የተቀመጡበት ወይም በትንሽ ይዘት ውስጥ በጣም ብዙ ማስ የያዘ ማለት ነው ብረት በሚሆንበት ሰዓት። ሌሎች ነገሮች ሲሆን ደግሞ ደንሲቲያቸው ትንሽ ሆነ ወይም ደግሞ የሚኖራቸው እፍጋት ትንሽ ሆነ ካለን ግን ምንድነው ማለት ነው በያዙት ቦታ ልክ ብዙ ማስ የላቸውም፣ የተጠቀጠቀ ነገር የላቸውም የሚለውን ነገርም ሊያሳየን የሚችል ነገር ነው የሚሆን። ስለዚህ ደንሲቲን ወይም እፍጋትን ስንፈልግ ማሱን ለምንድነው የምናካፍለው ማለት ነው? ለቮሊዩም ወይም ለይዘት ነው የምናካፍለው ማለት ነው። ስለዚህ ይህንን በማድረግ የአንድ ኦብጀክት ደንሲቲ ብትጠየቁ መስራት ትችላላችሁ። ደንሲቲን ሪፕሬዘንት ስናደርግ አሁን ማስ ሲሆን ኤም ነው ሪፕሬዘንት የምናደርገው፣ ለቮሊዩም ቪ ነው ሪፕሬዘንት የምናደርገው፣ ለደንሲቲ ደግሞ ይችን ምልክት እንጠቀማለን። ስናነባት ሮው ብለን ነው የምናነባት ሮው። ስለዚህ ቅርጿን እዩት፣ ፒ የምትመስል ነገር ግን ፒ ቺ ቨርቲካሏ እንደዚህ ኢንክላይንድ የሆነች ነገር ናት ትንሽ። ስለዚህ ሮው እያልን ነው የምንጠራት ማለት ነው። ስለዚህ ሮው እዚ ኳለስቱ ኤም ኦቨር ቪ ወይም ደንሲቲ ማለት የተሰጠኝን ማስ ያለውን ማስ ለቮሊዩም ስናካፍል የምናገኘው ነገር ነው የሚለውን በደንብ ሊያስረዳን የሚችል ነው የሚሆነው። ስለዚህ ኤስአይ ዩኒት ወይም ደግሞ ዓለም አቀፍ መለኪያ ዩኒቱ ምንድን ነው ማለት ነው? የደንሲቲ የማስንና የቮሊዩምን መጠቀም ነው። ማስ በምንድን ነው የምንለካው? ዓለም አቀፍ መለኪያ ዩኒቱ ምንድን ነው? ማስ መጠነ ቁስ ሲሆን ኪሎግራም አይደለ? ኪሎግራም። ለቮሊዩም ሲሆንስ? ቮሊዩም ወይም ይዘት ከሆነ ደግሞ መለኪያ ዩኒቱ ምንድን ነው? ሜትር ኪዩብ ነው፣ ወይም ደግሞ ኪዩቢክ ሜትር እያልን ልናነበው እንችላለን። ስለዚህ ኤስ አይ ዩኒትስ ኦፍ ደንሲቲ ምን ሆነ ማለት ነው? ኪሎግራም ፐር ሜትር ኪዩብ ሆነ ማለት ነው። አያችሁት?
ስለዚህ ኪሎ ግራም ፐር ሜትር ኪዩብ ሆነ ማለት ነው። አሁን ብዙ ጊዜ የምንጠቀምበትና ስለ ዴንሲቲ ስናወራ ለብዙ አፕሊኬሽን ወይ ለብዙ ጥቅሞች የምንጠቀምበት ውሃን ነው። አሁን the density of water is 1000 ኪሎግራም ፐር ሜትር ኪዩብ ይለና። አሁን እዚህ ጋር በደንብ ይዩት። የውሃ እፍጋት ወይም ደግሞ የውሃ ዴንሲቲ ምን ያክል ነው ይለናል? 1000 ኪሎግራም በሜትር ኪዩቢክ። አሁን ያ ማለት 1 ሜትር ኪዩብ የሚመዝን ወይም 1 ሜትር ኪዩብ መጠን ያለው ውሃ ቢኖራችሁ ምን ያክል ይመዝናል ነው ይያለን ያለው። 1000 ኪሎግራም ይመዝናል። አያችሁ? 1000 ኪሎግራም ይመዝናል ነው ይያለን ያለው። በደንብ አስተውሉት። ይሄ በሌላ መንገድ ደግሞ ስታዩት 1 ሊትር ውሃ ሲሆን ደግሞ 1 ኪሎ ግራም ይመዝናል እንደማለት ነው። 1 ኪሎ ለምሳሌ ልትመዝኑት ትችላላችሁ። 1 ሊትር ውሃን ወስዳችሁ ሱቅ ላይ ብትመዝኑት 1 ኪሎ ግራም ነው የሚሰጣችሁ። ከ1 ኪሎ ግራም ጋር ተመሳሳይ ናቸው የሚሆኑት። ስለዚህ በ1 ሜትር ኪዩብ ውስጥ ያለው ውሃ ደግሞ 1000 ኪሎ ግራም ነው የሚሆነው። እንግዲህ በጣም ትልቅ ነው። 1000 ኪሎ ግራም ማለት በጣም ትልቅ ነው። ለምሳሌ አሁን እናንተ ክብደት ስንት ሊሆን ይችላል? 45 50 60 ስንት ኪሎ ግራም? 70 80 እዩት። ከዚህ ጋር ስታነጻጽሩት 1 ሜትር ኪዩብ የሚያክል ውሃ ከሆነ ግን 1000 ኪሎ ግራም የሚያክል ክብደት እንዳለው ይነግረና ማለት ነው። ስለዚህ በዋናነት ግን ማየት ያለብን ዴንሲቲ ስንል ዴንሲቲ ማለት mass over volume ወይም ደግሞ በዛ ቮሊዩም ውስጥ ምን ያክል የሚመዝን ኦብጀክት አለ የሚለውን የሚያሳየን ነው የሚሆነው። ስለዚህ the density of water is 1000 kg per meter cube ወይም ደግሞ 1000 kg per meter cube መሆኑን በደንብ መረዳት መቻል አለባችሁ ማለት ነው። ይሄንን በተመሳሳይ ሁኔታ ወደ ምን መቀየር እንችላለን? ወደ ግራም ፐር ሴንቲሜትር ኪዩብ። ብዙ ጊዜ ምክንያቱም ስለ ዴንሲቲ ስናወራ በኪሎግራም ፐር ሜትር ኪዩብ ልንገልጽ እንችላለን ወይም ደግሞ በግራም ፐር ሴንቲሜትር ኪዩብም ልንገልጽ እንችላለን ማለት ነው። ይሄን ማለት ምን ይያለን ነው? በአንድ ሴንቲሜትር ኪዩብ ውስጥ ምን ያክል ግራም አለ? ግራም የመጠነቁስ መለኪያ ነው አይደል? ልክ እንደ ኪሎግራም የመጠነቁስ መለኪያ ነው። ሴንቲሜትር ኪዩብ ደግሞ የይዘት መለኪያ ነው ልክ እንደ ሜትር ኪዩብ ማለት ነው። አንድ አይነት ነገሮች ናቸው። ስለዚህ እንዴት አድርገን መቀየር እንችላለን? ከኪሎግራም ሜትር ኪዩብ ወደ ግራም ፐር ሴንቲሜትር ኪዩብ ለመቀየር ምን እናርቅ? አሁን 1000 ሲባዛ 1 ኪሎግራም ስንት ግራም ነው? በ1 ኪሎግራም ቦታ 1000 ግራም ማስቀመጥ ይችላል አይደል? 1 ሜትር ኪዩብ ማለት ደግሞ 1 ሚሊዮን ሴንቲሜትር ኪዩብ ነው። ምናልባትም ይሄን የተለያየ ቪዲዮ ላይ አይታችሁት ሊሆን ይችላል ወይ መጽሐፋችሁም ላይ አይታችሁት ሊሆን ይችላል። 1 ሜትር ኪዩብ ከ1 ሚሊዮን ሴንቲሜትር ኪዩብ ጋር እኩል ነው የሚሆነው። አሁን ሁለቱን ስናባዛቸው ምን ይሆናል ማለት ነው? ከላይ ስንት ዜሮ አለኝ? 1000 ላይ 3 ዜሮ አለኝ። ሁለተኛው 1000 ላይ 3 ዜሮ አለኝ። ስለዚህ አጠቃላይ ስንት ዜሮዎች ሆነዋል? 6 ዜሮዎች አይደል? ከታች ደግሞ 1 ሚሊዮን ላይ ደግሞ 6 ዜሮዎች አሉ። ስለዚህ 1 ሚሊዮን ሲካፈል ለ1 ሚሊዮን አልሆነም እዚህ ጋር። ስለዚህ 1 ሚሊዮን ሲካፈል 1 ሚሊዮን 1 ይሆናል። ስለዚህ 1000 ኪሎ ግራም ፐር ሜትር ኪዩብ ማለት 1 ግራም ፐር ሴንቲሜትር ኪዩብ ማለት ነው። ይሄን በደንብ ያዙት። በ1 ሜትር ኪዩቢክ ቮሊዩም ውስጥ 1000 ኪሎ ግራም መጠነቁስ ስናገኝ በአንዷ ሴንቲሜትር ኪዩብ ውስጥ ግን አንግ ሴንቲሜትር ትንሽ አይደለሽ ከሜትር በጣም ነው የምታንሰው አይደለ? ስለዚህ በአንዷ ሴንቲሜትር ኪዩብ ውስጥ ግን እምናገኛት 1 ግራም ማስነች ማለት በጣም ትንሽ ነው። 1 ግራም ማለት በጣም ትንሽ ነች። እንግዲህ 1 ኪሎ ግራም የምንለው 1000 ግራም ሲሆንልን 1000ዎቹ ተጠራቅመው 1 ኪሎ ግራም ይሞሉልን ማለት ነው። ስለዚህ 1000 ኪሎ ግራም ፐር ሜትር ኪዩብ ማለት ከ1 ግራም ፐር ሴንቲሜትር ኪዩብ ጋር ተመሳሳይ ነው የሚሆኑት ማለት ነው። ስለዚህ እንደዚህ አይነት ዴንሲቲ ስንለካ በኪሎግራም ፐር ሜትር ኪዩብ ልንለካ እንችላለን፣ በግራም ፐር ሴንቲሜትር ኪዩብ ልንለካ እንችላለን ማለት ነው። አሁን ይህንን ኮንሰፕት እናያዝና ወደ እንጨቱና ወደ ድንጋዩ እንሂድ። አሁን መጀመሪያ ላይ በሚዛን ስንመዝን የምታስታውሱ ከነበረ እንጨቱ ስንት ነበረ ቮሊዩሙ? 100 ሴንቲሜትር ኪዩብ ነበር አይደለ? በቃ እንዳለ ነው የምንጽፈው 100 ሴንቲሜትር ኪዩብ። አሁን 100 ሴንቲሜትር ኪዩብ ነበረው። ከዛ በኋላ ማሱን በምንመዝንበት ጊዜ ለምሳሌ አሁን ማሱ 80 ግራም ነው ብለን እንወስድ። ስንመዝን ለምሳሌ 80 ግራም ከብረቱ ያንሳል አይደለ? እንጨቱ ከብረቱ ያንሳል። አሁን ይሄንን 100 ሴንቲሜትር ኪዩብ መጠን ያለው እንጨት ወስዳችሁ ሚዛን ላይ ስትመዝኑ 80 ግራም ነው ሊላችሁ ይችላል። ብረቱን ስትመዝኑት ደግሞ 800 ግራም ነው ሊላችሁ ይችላል። መጠናቸው ግን ይዘታቸው ግን አንድ አይነት ነው፣ 100 100 ነው። ሁለቱንም እያያችሁ ዴንሲቲያቸው እንዴት እንደሚለያይ ላሳያችሁ ስለፈለኩ ነው። ስለዚህ ዴንሲቲ ስንሰራ ምንድነው እናደርገው ብለናል? ማሱ ለምንድነው እናካፍለው? ለቮሊዩም አይደለ? ስለዚህ የእንጨቱን እንስራ። የእንጨቱ ማስ ስንት ነው? 80 ግራም። ቮሊዩሙ ስንት ነው? 100 ሴንቲሜትር ኪዩብ። ስለዚህ 80 ሲካፈል ለ100 እናረጋለን ማለት ነው። ለብረቱ ስንሰራ ደግሞ ማሱ ስንት ነው? 800 ግራም። ቮሊዩሙ ግን ከመጀመሪያው ጋር ተመሳሳይ ነው፣ 100 ሴንቲሜትር ኪዩብ። ከዛ ሁለቱን እናካፍል። አሁን 80ን ለ100 ብታካፍሉ ስንት ነው የምትጨምሩት? 0 በ0 ጠፋና 8 ሲካፈል ለ10 ይቀራል። 8 ለ10 ብታካፍሉት ደግሞ 0.8 ይሆናል። ስለዚህ 0.8 አንድ ያልሞላች ነች። አስቡት 0.8 ግራም ፐር ሴንቲሜትር ኪዩብ ሆነ። ሁለተኛው ስንሰራ ደግሞ
800 ለ100 ብታካፍሉ 8 ይመጣል 8 ግራም per ሴንቲሜትር ኪዩብ ስለዚህ ይሄንን አሁን በደንብ አድርጋችሁ ከተረዳችሁት ደንሲቲው የእንጨቱ ደንሲቲ 0.8 ነው ትንሽ ነው ማለት ነው አያችሁ እፍጋቱ ትንሽ ነው ብረቱስ እፍጋቱ ምን ያክል ነው 8 ነው ያ ማለት በጣም ከፍተኛ ነው አሁን ከውሃው አንጻር እንየው አሁን ውሃው ውስጥ ሁለቱንም ብንጨምራቸው የትኛው ወደ ውሃው ውስጥ ጣልቆ ይገባ ለየትኛው ደግሞ ይንሳፈፋል የሚለውን የሚነግረንም ይሄው ሐሳብ ነው ማለት ነው ውሃው ስንት ነው እፍጋቱ 1 ግራም per ሴንቲሜትር ኪዩብ አይደል ይመጣልን እዚህ ጋር 1 ግራም per ሴንቲሜትር ኪዩብ እንጨቱ ስንት ነው 0.8 ግራም per ሴንቲሜትር ኪዩብ ስለዚህ ከአንድ በታች ስለሆነ ምን ይሆናል ማለት ነው ወደ ውስጥ መግባት አይችልም እሱ ይቀላል ማለት ነው ላይ ይንሳፈፋል አያችሁት እንጨቱ ላይ ይንሳፈፋል ብረቱን ስናየው ስንት ነው 8 ግራም per ሴንቲሜትር ኪዩብ ከ8 እና ከ1 ማንኛው ይበልጣል የውሃው ደግሞ 1 ግራም per ሴንቲሜትር ኪዩብ አይደል ስለዚህ የውሃው 1 ነው የብረቱ ግን 8 ስለሆነ በጣም ከፍተኛ የሆነ ክብደት ስለሚኖረው ምን ይሆናል ማለት ነው ወደ ውሃው ውስጥ ጣልቆ ይገባል ማለት ነው አያችሁት ስለዚህ እንደዚህ አይነት ማቴሪያሎች እፍጋታቸው ወይም ደንሲቲያቸው ከአንድ በላይ ከሆነ ውሃው ውስጥ ይሰጥማሉ ወይም ወደ ውስጥ ይገባሉ ግን ከአንድ በታች ከሆነስ እላይ ይንሳፈፋሉ ማለት ነው ስለዚህ እላይ ሲንሳፈፉ የምታዩ ውሃ ላይ ሲንሳፈፉ የምታያቸው ነገሮች ደንሲቲያቸው ምንድነው ማለት ነው ከአንድ በታች ነው ማለት ነው ለማነጻጸር ያክል የሌሎች ቁሳካላቶችንም ደንሲቲ ወይም እፍጋት እዚህ ጋር ማየት እንችላለን ምናልባትም ይሄንን የተለያየ መጽሐፍም ለልታገኙ ትችላላችሁ መሸምደድ አይጠበቅባችሁም ሊሰጣችሁም ስለሚችል ማለት ነው ስለዚህ አሁን እዚህ ጋር እንደሚያሳየን አሉሚኒየም ሲሆን 2.2 ነው አሁን ከውሃ አንጻር ስትት ከአንድ በላይ አይደለ ትልቅ ነው ማለት ነው አሉሚኒየም 2.2 ይኖረዋል በግራም per ሴንቲሜትር ኪዩብ ሲሰላ ማለት ነው በኪሎ ግራም per ሜትር ኪዩብ ሲሆን ደግሞ በ1000 የተባዛ ቁጥር ነው የሚሆነው አሁን የውሃው 1 ግራም per ሴንቲሜትር ኪዩብ ነበር እሷም በ1000 ብታባዛ ስንት ነው የሚሆነው 1000 ኪሎ ግራም per ሜትር ኪዩብ ወደ ኪሎ ግራም per ሜትር ኪዩብ መቀየር ከፈለጋችሁ በ1000 አባዙት ስለዚህ በግራም per ሴንቲሜትር ኪዩብ ሲቀመጥ ግን የእያንዳንዳቸው ማቴሪያሎች እዚህ ጋር ተወሰኑትን እናያቸው አሁን እዚህ ጋር ብታዩት አሉሚኒየም 2.2 አለን ኮፐር ወይም መዳብ የምንለው ደግሞ 8.9 አለን ትልቅ ነው ይሄ ጎልድ አስቡት እንግዲህ ወርቅ 19.3 አያችሁት ምን ያክል እፍጋት እንዳለ ምን ያክል የተጠቀጠቀ እንደሆነ አሁን አያችሁት ይሄንን የብረትን ከውሃ አንጻር እዩት የውሃን 19 እጥፍ የሚያክል ምን አለው ማለት ነው እፍጋት አለው ክብደቱን በዛው ልክ ነው የሚጨምረው ማለት ነው የውሃ 1 ሊትር ውሃ የሚመዝነውና 1 ሊትር ወርቅ የሚመዝነው መጠን በጣም ከፍተኛ ነው ልዩነት አለው ማለት ነው 1 ሊትር የሚመዝነው ውሃ 1 ኪሎ ግራም ከሆነ 1 ሊትር የሚመዝነው ወርቅ ግን ወደ 19 ኪሎ ግራም ይሆናል ማለት ነው ስለዚህ ይሄንን በደንብ እዩት ሌላኛው ደግሞ እዚህ ጋር ብረት 8 አለን ረበር ወይም ጎማ 1.5 አለን እርሳስ ወይም ሊድ ምንለው 11.3 አለን ይሄም ትልቅ ነው አይስ ወይም በረዶ በረዶን አያችሁ 0.9 አንድ አይሞላ ስለዚህ በረዶን ውሃ ላይ ብታስቀምጡት ምን ይሆናል ማለት ነው ላይ ይንሳፈፋል አያችሁ 0.9 ስለሆነ ማለት ነው ፍጋቱ ስለሚቀንስ ከዛ ሲሊቨር 10.5 ይለናል ቆርቆሮ ወይም ቲን ደግሞ 7.3 ይለናል ይሄ በግራም per ሴንቲሜትር ኪዩብ ነው በተመሳሳይ ሁኔታ ደግሞ በኪሎ ግራም per ሜትር ኪዩብ ደግሞ በዚህ በኩል ያሉትንም ማየትም ትችላላችሁ ማለት ነው ስለዚህ የነዚህ ማቴሪያሎች እፍጋት ይሄንን ይመስላል አሁን ለምሳሌ ፈሳሾችን አንድ ላይ ብናቀላቀላቸው አሁን እዚህ ጋር እኔ ውሃ አለን ኬሮሲን ወይም ነጭ ጋዝ አለን ሶልቲ ዋተር ወይም ደግሞ ጨዋማ ውሃ አለን ፔትሮል ወይም ቤንዚን ይያልን እንጠራዋለን ሜርኩሪ ወይም ባዙቃ ይያልን እንጠራው ፈሳሽ ይኖረናል አሁን እነዚህን ፈሳሾች አንድ ላይ ብናቀላቀላቸው የትኛው ከስር የሚሆን ይመስላችኋል ከስር የሚሆነው ከፍተኛ የሆነ ደንሲቲ ያለው ነው አይደለ ከዚህ ውስጥ ከፍተኛ ደንሲቲ ያለው ስንት ነው እዚህ ጋር ስታዩት ባዙቃው ነው አይደለ 13.6 ከዛ ቀጥሎ ያለው እና 1 ነው ስለዚህ ጨዋማው ውሃ 1.2 ስላለው ጨዋማው ውሃ ደግሞ ትንሽ ከፍ ይላል ማለት ነው ስለዚህ በዚህ መሰረት መደርደር ይችላሉ ማለት ነው ስለዚህ ከስር ባዙቃ ወይ ሜርኩሪ ይኖራቸዋል ከዛ ጨዋማው ውሃ ይኖራል ከዛ ጨዋማው ውሃ ላይ ውሃ ይኖራል ከዛ ከውሃው ላይ ነጭ ጋዝ ከዛ ቤንዚን ይሆናል ማለት ነው ስለዚህ ይሄ የሚያሳየው ምንድነው ልክ ደንሲቲያቸው እንደዚህ እየቀነሰ የሚሄድ ከሆነ ምን ይሆን ይሄዳ ማለት ነው ቀላል ደንሲቲ ያላቸው ወይ ደግሞ ትንሽ ደንሲቲ ያላቸው ከላይ ይንሳፈፋሉ ትልልቅ ደንሲቲ ያላቸው ደግሞ ወደ ውስጥ ይገባሉ ማለት ነው ስለዚህ በዚህ መሰረት ነው የሚሆነው ስለዚህ ደንሲቲን ስታስቡ ሁሉ ጊዜም ቢሆን እነዚህ ነገሮች በደንብ ታሳቢ ማድረግ አለባችሁ ምን ያክል ማስ በዛ ቮሊዩም ውስጥ በእያንዳንዷ ሜትር ኪዩብ ወይ ደግሞ በእያንዳንዷ ሴንቲሜትር ኪዩብ ውስጥ ምን ያክል ግራም ወይ ምን ያክል ኪሎ ግራም መጠነቁስ አለ የሚለውን የሚያሳየን ይሆናል ማለት ነው ስለዚህ ደንሲቲን በዚህ መልኩ እንሰራለን ደንሲቲን ማግኔት ከፈለግን ማሱን በምን እናካፍለዋለን ማለት ነው በቮሊዩም እናካፍለዋለን ስለዚህ እንደዚህ ያደረግን በመስራት ደንሲቲያቸውን ማወቅ እንችላለን የውሃ ደንሲቲ 1 ግራም per ሴንቲሜትር ኪዩብ መሆኑን አይተናል ወይም ደግሞ 1000 ኪሎ ግራም
ፐርሜትር ኪዩብ መሆኑን አይተናል። የሌሎችንም የተለያዩ ማቴሪያሎች እንደዚሁ አይተናል። ስለዚህ የተለያየ ጥያቄ ሲሰጣችሁ ደንሲቲያችሁ ይሰጣችኋል፣ ወይም ደግሞ መጽሐፋችሁ ላይ አይታችሁ ሪፈር አድርጋችሁ እንድትሰሩ ትጠይቃላችሁ ማለት ነው። ስለዚህ ደንሲቲ ቮሊዩም እና ማስን እንዴት አድርገን ማገናኘት እንችላለን የሚሉትን በደንብ አይተናል ማለት ነው። ተጨማሪ ቪዲዮ እና ጥያቄዎችንም እየሰራችሁ ለእንደዚህ አይነት ያሉትን ኮንሰፕቶች ማዳበር ትችላላችሁ ማለት ነው። ስለዚህ ለዛሬው እዚህ ጋር ይበቃናል። ሰላም ሁኑ።